ሰላም ጤና ይስጥልኝ ውድና የተከበራችው የዩትዩብ ቻናሌ ቤተሰቦች በዛሬው ፕሮግራሜ ሙዝ ለጸጉር ያለውን ጠቀሜታና ና እንዴት ማዘጋጀት እንዳለብን እናያለን ማለት ነው እንዲሁም ለፎረፎር የኮኮናት ዘይት እንዴት ማዘጋጀት እንዳለብን እናያለን ማለት ነው ስለምታበረታቱኝ አመሰግናለሁ ወደ አሰራሩ አልፋለው ማለት ነው ሙዝ ለጸጉርና ለጭንቅላት ቆዳ በጣም ተመራጭ ነው ቆዳችን አንጸባራቂ እና ፎረፎርን ለመከላከል እንዲሁም ለመቆጣጠር ይረዳል በተጨማሪም ቆዳችን ወዛማ እንዲሆን ያደርገዋል ሙዝ በፖታሲየም በተፈጥሮ ዘይት በካርቦሃይድሬት ና በቫይታሚኖች የበለጸገ ስለሆነ ጸጉራችን ለስላሳ እና ተፈጥሯዊ የመፍታታት ኃይሉን እንዲጠብቅ ያደርገዋል ማለት ነው በተጨማሪም እንዳይሰነጣጠቅና እንዳይሰባበር ይረዳዋል ማለት ነው ወደ አዘገጃጀቱ ስናልፍ አንድ ወይም ሁለት ሙዝ እናዘጋጃለን ሶስት የሾርባ ማንኪያ የወይራ ዘይት እናደርግበታለን ሁለት የሾርባ ማንኪያ የጉሎ ዘይት አድርገን አንድ ላይ በደንብ ማቀላቀል ከዛም የጸጉር ብሩሽ በመጠቀም በደንብ መቀባት ይኖርብናል ማለት ነው ከዛም በፌስታል መሸፈን ከሁለት ሰዓት በኋላ በሻምቦ መታጠብ ይኖርብናል ማለት ነው እንዲሁም አድርገን የፀጉርን ጤንነት መመለስና እድገቱን መጨመር ይቻላል ማለት ነው የኮኮናት ዘይት ለፎረፎር እንዴት እንደሚዘጋጅ እናያለን ማለት ነው የኮኮናት ኦይል መቀባት ራስን ከተቀባን በኋላ ራሳችንን ከተቀባን በኋላ ሰላሳ ደቂቃ ማስቀመጥ ከሰላሳ ደቂቃ ወይም እስከ አንድ ሰአት አቆይተን በደንብ መታጠብ ይህንን በአንድ ሳምንት ሶስት ጊዜ መጠቀም ይኖርብናል ማለት ነው በሳምንት ሶስቴ ማድረግ አለብን እርጎ መቀባት እርጎ ራስን ተቀብተን ራሳችንን ተቀብተን ከአስር እስከ አስራ ደቂቃ ማቆየት ከዛ በኋላም በሻምፖ በደንብ አድርገን መታጠብ ራሳችንን የሎሚ ጭማቂ መቀባት የሎሚ ጭማቂ ራሳችንን ከተቀባን በኋላ ለትንሽ ጊዜ ያህል አቆይተን ራሳችንን በደንብ መታጠፍ ራሳችንን ቪንገር ወይም አቸቶ መቀባት ሁለት የሾርባ ማንኪያ አቸቶ ራሳችንን ተቀብተነው ትንሽ ጊዜ አቆይተን በደንብ መታጠብ ይኖርብናል ሁለት የሾርባ ማንኪያ አቸቶ ከአንድ የሾርባ ማንኪያ የወይራ ዘይት ና ከሶስት ማንኪያ ውሃ ጋር መደባለቅ እና በደንብ መቀባት ከአስር ደቂቃ በኋላ በሻምቦ በደንብ አድርገን መታጠብ ይኖርብናል ይህንንም በሳምንት አንዴ ማድረግ ይኖርብናል በዚንክ ና በቫይታሚን ቢ ሲክስ የበለጸጉ ምግቦችን መመገብ ይኖርብናል ቀይ ስጋ ዶሮ እንቁላል የወተት ውጤቶች አንዳንዶቹ እነዚህ ይመስላሉ እንደ ጄል እና ጸጉር ላይ የሚነፉ ስፕሬዎች የመሳሰሉትን ኬሚካል ያላቸው ነገሮች ከመጠቀም መቆጠብ ይኖርብናል ማለት ነው እንደዚህ አይነት ነገሮችን በምንጠቀም ሰዓት ጸጉራችንን ሊጎዱትና የመሰባበር ባህሪ ሊያመጡብን ስለሚችሉ ከእንደዚህ አይነት ነገሮች ልንቆጠብ ይገባናል ማለት ነው በዚሁ አያዥም ያለ እድሜ ጸጉራችን እንዴት ሽበት ሊያወጣ ይችላል የሚለውን መንስውና መፍትውን አብረን እናያለን ማለት ነው ያለ እድሜ የጸጉር መሸበት እንዴት ሊመጣ ይችላል መንስውም ምንድን ነው የሚሉትን እናያለን ማለት ነው አንደኛ ከባድ ጭቀት ካለብን ስነ ባህሪ ወይም ዘር ያልተመጣጠነ ምግብ ቪታሚን ቢ እጥረት አሳ የበግ ስጋ እንቁላል ወዘተ የመሳሰሉትን ካጣን መጥፎ ልማዶች የአልኮል መጠጥ ከጠጣን ፈሳሽ ነገሮችን አብዝቶ መውሰድ ሻይ ቡና ቅመም የበዛባቸው ምግቦችን አብዝቶ መመገብ ለጸጉር ሽበት መውጣት መንስዎች ናቸው ማለት ነው መፍትሄው ምንድነው የሚሉትን ስናይ የእግር ጉዞ ማድረግ ጭማቂዎችን መጠጣት የካሮት ጭማቂ ብንጠጣ ይመከራል የቫይታሚን ይዘት ያላቸውን ምግቦች ሙዝ ድንች ጎመን እርጎ ስጋ እና ጉበት ማዘውተር ይኖርብናል ማለት ነው የጸጉር ዘይት የዘንባባ ዘይት ወይም የሎሚ ጭማቂ መቀባት ጠቃሚ ነው ከመጥፎ ልማዶች መራቅ ሲጋራ ማጨስ ጫት አልኮል መጠጥ የመሳሰሉትን ከኛ እንዲርቁ ማድረግ የሄና ፓውደር የናና ጭማቂ ቡናና እርጎ በማዋሃድ በየሳምንቱ ለሶስት ሰዓት በመቀባትና በሻምቦ መታጠብ በማዋሃድ በየሳምንት ለሶስት ሰዓት ከተቀባን በኋላ በሻምቦ በጥሩ ሁኔታ መታጠብ ያስፈልጋል ውጤቱን በፍጥነት እናየዋለን ማለት ነው አንድ ኩባያ የድንች ልጣጭ ሁለት ኩባያ ውሃ የድንቹን ልጣጭ በውሃ ውስጥ ለአምስት ደቂቃ መቃቃል ከዛም ቀዝቃዛና ቢጫ እስከሚሆን ጠብቆ ጸጉር ላይ ማፍሰስ ሙዝ ጥቁር አዝሙድ ኦሊቫ ኦይል ሙዙን በመፍጨት ከዚያም አንድ ማንኪያ ጥቁር አዝሙድ በመጨመር በደንብ ማደባለቅ ከዚያም አንድ ማንኪያ የወይራ ጨምሮ ለአንድ ሰዓት ማዋሃድ እና ከድኖ ማስቀመጥ ከአንድ ሰዓት በኋላ ሽበት የሚገኝበትን ቦታ መቀባትና ከቆይታ በኋላ መታጠብ ውጤቱን እናየዋለን ማለት ነው